የኢትዮጵያ መንግስት እናቴን እህቴን ገደሉብኝ፣ አላደረስልን። እንዴት እናት ላይ ጥይት ይተኮሳል? የምር ቤት ውስጥ ገብተው የምር ቤት ውስጥ ገብተው ለተቀመጠችበት ነው የዘር ጭፍጨፋ ያካሄድ። እነ ማዘር ላይ ሲተኮስ እንደ መከላከል ሲል እሱን አፈላልገው አሁን እሱን ገደሉት። ሰሞኑን ማለት ነው ያለውን ነገር እንዳይመሰክር እሱንም ፈልገው ገደሉ። እንደዚህ አይነት ነገር ቢናገሩ እንደሚገደሉ እነሱም እንደሚመቱ የማስፈራራት ቃላት እየተናገሯቸው የፍትህ አካላት ናቸው ይሄንን እያደረጉ ያሉት። በጣም ተደራጅተው ብዙ ናቸው፣ ወደ 10 ምናምን ይሆናሉ። ተደራጅተው ዳርዳር ቆመው ዙሪያውን በፖሊስ ከበው ነው ማንኛውም ሰው ከለላ እንዳያደርግ በቃ አቅደውበት ማለት ነው። መዋቅሩ በስነስርዓት ሆን ብሎ አቅዶበት ነው እናቴን ሚስኪን እናቴን የሁሉ በቃ ምን ልበልሽ እንግዲህ እዛ ቤት ገብተው ማረቆች ገብተው ስለሚጠቀሙ እንዴት እሷ ናት ምን አስበው ብቻ እንደሆነ እሱ እግዚአብሔር ነው የሚያውቀው። እና ከምሽቱ 1 ሰዓት ተኩል ላይ ቤት ገብተው ነው እንግዲህ የዘር ጭፍጨፋ ያካሄዱት። 3 ሰው ነበር የተመታው ይዛን ቀን፣ አንዱ ወንድም ይተርፈዋል። አሁን ምንም አይነት የመንግስት አካል ምን ሆናችሁ ምን ተፈጠረ ብሎ ማንኛውም የመንግስት አካል መቶ የጠየቃቸው ማንም የለም። መሬት ላይ እናቴም ከዚህ መሬት ላይ ተኝ ነበር። በጣም ያሳዝን ተጠይም ደጋግመው ማለት በጣም ብዙ ቦታ በተደጋጋሚ ብዙ ቦታ ነው የተመታችው እናቴ። የእኔን የሚስኪኗን እናቴና የእህቴን ደም ግን ሊጠይቁ አልቻሉም። የሌላውን ግን የፈለጉ እርምጃ እየወሰዱ። በምን አይነት ሁኔታ ነበር የተነገረሽ? እንዴት ነበር የሰማሽው? ፌስቡክ ላይ ወዲያው ነው ፌስቡክ ላይ የተለቀቀው ፎቶቸው ተለቀቀ። እኔ እዚህ ሀገር ሆኜ በጣም ሰላሜ ናቸለዋን መንግስት እዛ ሀገር ሄዶ ምርመራ አድርጎ የእናቴ ደም ፍትህ እንዲጠይቀኝ ነው የምፈልገው። የዛ ሀገር ወጣቶች ናቸው እንዳለ ስም ዝርዝራቸው አሁን ተሰጥቶኝ የሚጠጣ ሰው አለ። ማንም ግን የተነካ ነገር የለም። መርጠው ብቻ የእናቴን እና ወንድሜን እህቴን ብቻ ነው መታየት። ፖሊስ ማለት ለፖሊስ የተጠርጣሪውን ስም ዝርዝር ጽፎ ሲሰጠው ወንድሜን አመጻድቆ ነበረ። ከታች በኩል ወደ ታች ዚጋው ተመቷል፣ እጁ ተመቷል፣ ብዙ ቦታ ተመቷል። አንድ ጎኑ በኩል የለም። ማን አለን አሁን? በቃ ምሰበስበንን ሰብሳቢያችንን ወሰዱብን። መንግስት ይህን ነገር አይቶ ለምን ፍትህ አይሰጠንም? ለምን ሳያጽናናንም? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዚህ ሰሞን በማህበራዊ ሚዲያ ላይ ስትንሸራሸር የነበረች አንድ እህታችን ፍትህ እፈልጋለሁ፣ ቤተሰቦቼ በግፍ ተገድለውብኛል ስትል ሰምተናታል። ይህች እህታችን ምን እንዳጋጠማት ዛሬ እንግዳ አድርገን ከእሷ ጋር ቆይታ የምናደርግ ይሆናል። ቆይታችሁ ከኛ ጋር ከሆነ እህታችን ምን እንዳጋጠማት፣ ቤተሰቧ ላይ ምን እንደተፈጠረ የምትመለከቱ ይሆናል። አብሬያችሁ ቆይታ የማደርገው ሀና ሴፉ ነኝ። መልካም ቆይታ። ሰላም ገኒ፣ እንዴት ነሽ? የራስሽን አስታውቂ። እኔ ገነት እባላለሁ። እኔ ገነት እባላለሁ። ሀገሬ ቡታጀራ የምትባል ከተማ፣ ከቡታጀራ ትንሽ ወረድ ብላ አይንሴኑ የምትባል ሀገር ነው የሚኖረው። አሁን የት ነው ያለሽው? አሁን ያለሁት ዱባይ ነው። ዱባይ ነው ያለሽው? ሶሻል ሚዲያ ላይ እንግዲህ ገኒ በጣም የሚያሳዝን ቪዲዮ ለቀሽ፣ ከኔ ጋርም የተገናኘ ነው በዛ መንገድ ነው እያለቀሽ መንግስት እንዲረዳሽ ህዝብ እንዲያግዝሽ ቪዲዮ ለቀሽ ነበር እና እስቲ ምንድን ነበር የተፈጠረውን ነገር እስቲ ያስረጅኝ። አዎ ሀን፣ የተፈጠረው እናቴን እና እህቴን ገለውብኝ ነው። እናቴን እና እህቴን ማለት ነው ቤት ውስጥ ገብተው ከምሽቱ 1 ሰዓት ተኩል ላይ ማዘር ያው ጠላና አረቄ ነው የምትሸጠው። ጠላና አረቄ ሽጣደገች እና ከምሽቱ 1 ሰዓት ተኩል ላይ ቤት ገብተው ነው እንግዲህ የዘር ጭፍጨፋ ያካሄዱት። 3 ሰው ነበር የተመታው ይዛን ቀን፣ አንዱ ወንድም ይተርፏል። አሁንም ያው አልሟል፣ ተርፏል። ግን እግዚአብሔር አሁንም ያው ሕክምና ላይ ነው ያለው። በሰዓቱ ምንም አይነት አምቡላንስ እንዳልደረሰላቸው ምንም አይነት አምቡላንስ ማነው ምንም አይነት የፖሊስ የተባለ ነገር ፖሊስ እያለ ከተማ ውስጥ የምንም አይነት የፖሊስ የታጠቀ ፖሊስ ምንም አይነት የመንግስት አካል ምን ሆናችሁ ምን ተፈጠረ ብሎ ማንኛውም የመንግስት አካል መቶ የጠየቃቸው ማንም የለም። በጣም ከሚያሳዝንሽ ማለት ነው።
እንደና አምቡላንስ ራሱ ምንም አይነስ አምቡላንስ አልደረሰላቸውም። ለብዙ ሰዓት መሬት ላይ እናቴም መሬት ላይ ተኝ ነበር። በጣም ያሳዝን እናትን የመሰለ አይዞሽ ገኒ አይዞሽ ተረጋጊ። እናትን የመሰለ በጥይት ማለት ነው አኒ እናትን የመሰለ እናትን ደጋግሞ ማለት ነው በጣም ብዙ ቦታ ብዙ ቦታ በተደጋጋሚ ብዙ ቦታ ነው የተመታችው እናቴ እናቴ ምንደሰው ወንድሜም እንደዛው በጣም ብዙ ቦታ ማለት በጣም ብዙ ጥይት በጣም ብዙ ጥይት ነው የተመታቸው። እዚህ ስነግሬን በጣም ብዙ ጥይት በጣም ከምልሽ በላይ በዛ ላይ ምንም አይነት አምቡላንስ አልደረሰላቸው፣ ምንም አይነት ፖሊስ አካል አልደረሰላቸው። እስከ 12 ቀን ድረስ ምን ሆናችሁ ነው ምን ተፈጠረ ብሎ የመንግስት አካል እያለ መዋቅር እያለ ምንም አይነት እንዳልደረሰላቸው ማንም በቃ ምን ሆናችሁ አሁን ዛሬ ላይ ግን እዛ ሀገሩ ላይ የተፈጠረ ግጭት ነበረ። የማረቆና የመስቃን ግጭት አለ እና በነሱ የመዛን ተፋካው ምን ከሚገርምሽ ማን አሁን እነሱ የተፈጠረው ሰው ይገደላል በየሰዓቱ እና አሁን ምን አደረገ መንግስት ለእነሱ የዛን አካልም የገደለ የዚህም አካል የገደለ እየተፈለገ እርምጃ እየተወሰደበት ነው። ግን የኔን የሚስኪኗን እናት እያወቁ መረጃ እየተሰጣቸው የገደለውን ሰው መረጃ እየተሰጣቸው ምንም እንኳን አምጥተው ምንም አይነት ጥያቄ እንኳን ሊጠይቁ አልቻሉ። ምንም እያወቁ ማለት ነው የተፈጠረውን ነገር እያወቁ ማስረጃ እየተሰጣቸው የኔን የሚስኪኗን እናቴና የእህቴን ደም ግን ሊጠይቁ አልቻሉ። የሌላውን ግን እየፈለጉ እርምጃ እየወሰዱ ነው። ብታይ ማለት ነው ሀገር ላይ እየተካሄደ ያለ በጣም የሚያሳዝን በጣም የሚሰብር ማለት ነው። ምን አረፋች እናት እናት ምን ረፍታ ነው የምትገደለው? በእውነት እኔ መንግስትን የጠየኩት ይህን ነው። በቃ እንዴት እናት እናት እንዴት እናት ላይ እንዴት ጥይት ይተኮሳል? እኔ በጣም እኔ አላውቅም። ራሴን እግዚአብሔር የሚያበረታኝ ይቻለ ጊዜ በቃ የዚህ ሀገር ወይ በጣም ሰላሜን አጥቻለሁ። ከምሽ በላይ በቃ ሜዳ አልቻልኩም። ኮንትራቴን አጨርስ ሜዳ አልቻልኩም ወደ ሀገር ምን መሆን እንዳለብኝ ራሱ አላውቅም። የምር መንግስት እንዴት ነው ይህን ነገር ጸጥ ያለው? እንዴት ነው ሚዲያ ለውጥቼ እንኳን ትጮ እንዴት ነው መንግስት ይህን ነገር ያሰማኝ? እንዴት ነው ለሚስኪን እናቴ ፍትህ ያልተሰጠው? አሁን እኔ ፍትህ የምጠይቀው እንዴት የእናት ደም ፈሶ መሬት ላይ ይቀራል? ያለምንም ጥፋት በቤት ገብተው በተቀመጠችበት በቤቷ በር ላይ አይደለም ቤት ውስጥ ገብተው የምር ቤት ውስጥ ገብተው ለተቀመጠችበት ነው የዘር ጭፍጨፋ ያካሄዱት። ምን አጠፋች እናት? በወለደችበት ባሳደገችበት በተሸከመችበት ምን አጥፍቶ ነው እናት የምትገደለው? መንግስት በቃ ፍትህ መንግስት አንድ በለኝ። የሁሉ የሚሰራው የመዋቅሩ ችግር ነው። መዋቅሩ ላይ ነው በጣም ችግር ያለው እና መንግስት እዛ ሀገር ሄዶ ምርመራ አድርጎ የእናቴን ደም ፍትህ እንዲጠይቀኝ ነው የምፈልገው። በጣም ያምኝ የምር በጣም ያምኝ። እናት እንዴት በጥይት ይመታል? እንዴት በጥይት ይመታል? እናት እንዴት በጥይት ይመታል? እናት ምን አጠፋች? ለዛውም አንድ ጥይት አለ የሀገር ጥይት ነው ብለ የዘነበባት ቤት ውስጥ ገብቶ ፖለቲከኛ አይደለችም ሚስኪን። በቃ እኔ እንጃ ምን ልበልሽ። ማረው ስለ ፖለቲካ የምናውቀው ነገር የለም። አንድ ተራ ሚስኪን ናት። ልጆቿን ሰርተ ለማሳደግ ቀን ለሊት አረቄ ፍቃድ ጠላ ሰርተን ያሳደግች የምር ምን አጠፋችናል? ስለ ፖለቲካ እንኳን አውቃ ቢሆን ናት ይሁን የሆነ ነገር በቃ አለንን አብዛ ያልኩ ምን አጠፋችን ናት? እዚህ ለምንድን እንደዚህ የሚደረገው መንገድ ዚ ለምንድን ነው ሚያዳም የቲክቶክ ላይ ልጅ ደሳ ለምንድን ነው ምን ሆነች ነው ምን አልጠየቅኝ እኔ ኢትዮጵያ ዜጋ አይደለሁ ወይ እናቴ ኢትዮጵያ ዜጋ አይደለችም ወይ ምንድን ነው እየተካሄደ ያለው ለምንድን ነው ብዙ ያገኝ እናት ምን አጠፋች ምን አጠፋች እናት አረቂም ቃኩን ያሳደገችን ጠለች ጣኩን ያሳደገችን አንድም ኮንሰር መጫርባት ሆኑ የምይት ዛና ወጀር ብራት Yeah.
የኔ እናት ምን ያህል ከባድ እንደሆነ ይገባኛል። አሁን የብሔር ጸቦች እንደነበሩ እየነገርሽኝ ነው እና የአንቺ ቤተሰቦች ከዛ ጋር የሚያገናኛቸው ነገር አለ ወይ? ይሄስ ግጭት ከመቼ ጀምሮ ነው እዛ አካባቢ ላይ የነበረው? ምንም የሚያገናኛት ነገር የለም። እናቴ ኦሮሞ ናት። እናቴ ኦሮሞ ናት። ሰላሌ ነበር ሀገሩ። እኛን ለማሳደግ ብላ ነው ወደዛ ሀገር የሄደችው እንጂ ምንም የሚያገናኛት ነገር የለም። ምንም በጭራሽ በጭራሽ የሚያገናኝ ምንም የሚያገናኛት ነገር የለም። እሷ ኦሮሞ ናት። አሁን ከማን ነው ጥቃቱን ያደረሰው? ታጣቂዎች ናቸው ወይስ የመንግስት የጸጥታ አካል ናቸው ወይስ ማን ነው ይህንን ነገር ያደረሰው? አዎ፣ በእነሱ ስር በመዋቅሩ ስር ድጋፍ ተደርጎላቸው እገዛ ተደርጎላቸው እንግዲህ የዛ ሀገር ወጣቶች ናቸው እንዳለ ስም ዝርዝራቸው አሁን ተሰጥቶኝ ስም ዝርዝራቸውን አቀርብልሻለሁ። በምትፈልጊ ሰዓት አቀርብልሻለሁ። አንዱም አለ አንዱም እንደዚህ ማዘር እነማኛ እነ ማዘር ላይ ሲቶከስ እንደ መከላከል ሲል እሱን አፈላልገው አሁን እሱን ገደሉት። ሰሞኑን ማለት ነው ያለውን ነገር እንዳይመሰክር እሱንም ፈልገው ገደሉ። እሱ በሰዓቱ ያለውን ነገር ያውቅ ነበር፣ እያየ ነበር እየሆነ ያለውን ነገር። ይሄ አሁን ይሄ ድርጊቱ ሲፈጸም ማታ አንድ ሰዓት ላይ ነው ብለሽ ነበር እና ቤት ውስጥ ብቻቸውን ነበሩ እናትሽና እህትሽ? ሌላ ሰው አልነበረም ወይ? ጥቃት አድራሾች ውስጥ አሁን በምን አይነት ሁኔታ ላይ ነው ያሉት? አዎ ነበረ፣ ሰው የሚጠጣ ሰው አለ። ማንም ግን የተነካ ነገር የለም። መርጠው ብቻ እናቴን እና ወንድሜን እህቴን ብቻ ነው መታ እና ማንም የተመታ የለም። በሰዓቱ አረቄ የሚጠጣ ተጠቃሚ ነበረ ነበረ ቤት ውስጥ ግን ማንንም እነሱ የፈለጉት በቃ እናቴን ቤተሰብን ነው ፈልገው የመጡት። እነሱ ገደሉ ሄዱ። በቃ እያዩ ነበረ፣ ብዙ ሰው ነበረ ቤት ውስጥ ተጠቃሚ ራሱ ማለት ነው። ሰዎች ሊያስጥሉ አልሞከሩም ነበረ? የሆነ ጥቃት ሊያደርሱ የመጡትን ሰዎች ለመከላከል፣ እናትሽን ለማትረፍ፣ እህትሽን ወንድሞችን ለማትረፍ ምንም አይነት የተደረገ እንቅስቃሴ አልነበረም? አንቺ ሩቅ ነሽ ያለሽው፣ ግን አካባቢው ላይ የነበሩ ሰዎች አልነገሩሽም? ጥይት ነው እንግዲህ፣ ጥይት ነው። ሁሉም ለነፍሱ ነው የሚሮጠው እንጂ እንዴት አድርገው ነው እነሱ የሚከላከሉት? በጣም ከባድ ነው። በሰዓቱ እነሱ ታጥቀው ነው የመጡት፣ ተዘጋጅተው ተደራጅተው ነው የመጡት። ሌላው ግለሰብ ደግሞ አላሰበም እንግዲህ ባላሰበበት ነው ያው እናቴ ማላሰበችበት ነው። እንዴት አድርገው ነው የሚከላከሉት? ሁሉም ለነሱ ነው እንግዲህ የሚሮጠው። ያ ሰው ጥይት ይዟል እንግዲህ እኔንም ይመታኛል በማለት ይሸሻል እንጂ እንዴት አድርገው ይከላከላል? አሁን ተይዘዋል? ይሄንን ድርጊት የፈጸሙት ሰዎች ተይዘዋል ወይስ እየተንቀሳቀሱ ነው ያሉት? ምንም ወንድሜ ያለ መረጃ በእንትን በማመልከቻ አጽፎ ሲሰጥ ፖሊስ ራሱ እያስፈራ እንዳለ አመነጫጭቆ ፖሊስ ማለት ለፖሊስ የተጠርጣሪውን ስም ዝርዝር ጽፎ ሲሰጠው ወንድሜን አመነጫጭቆ ያባረረው ምንም አይነት በቃ ምንም አይነት የተደረገ ነገር የለም። ከየማጥፋት ስራ ነው እየሄዱ ያሉት። እዛ አካባቢ ያሉ የፍትህ አካላት ፍትህ ሊሰጧችሁ ፈቃደኛ አይደሉም፣ እንደዛ ነው እያልሽኝ ያለሽው? እና ሌሎች ተጠቃሚዎችም ከነበሩ የንግድ ቦታ ነው እናትሽ አረቄ ምናምን ይሸጡ ነበር ሰዎች አሉ? ኦልሬዲ ጥቃቱን ያደረሱት ሰዎች ታይተዋል፣ ይታያሉ አይደለ? ፊታቸውን ያውቋቸዋል። ጨለማ ነው፣ ተሸፍነዋል። ኦኬ፣ ስለዚህ ወንድምሽ በምን አይነት ማጣራት አጣርቶ ነው እነዚህ ናቸው ጥቃቱን ያደረሱት ሊል የቻለው? ምን አይነት መረጃዎችን አግኝቶ ነው? ፖሊስ ስለምንድን ነው ሊያግዘው ፈቃደኛ ያልሆነው? ህግ በቃ የዛ የመዋቅሩ የዛ ሀገር የመዋቅሩ ወጣቶች ናቸው ይህን ድርጊት የፈጸሙት። እነሱ ስለሆኑ ለእነሱ ሽፋን እያደረጉ ነው። መንግስት ይህን ነገር ካወቀ እንዳይጠየቁበት ለእነሱ ሽፋን እያደረጉ ነው። የመዋቅሩ ችግር ነው። በሰዓቱ ምንም አይነት አምቡላንስ እንዳልኩሽም ምንም አይነት የጋታ አልመቱ ምን ናችሁ? እዛ ጋ የሞተው ሰው ነው አይደል? ለዛውም እናትን የመሰለ ነገር ሞቶ ምንድን ነው የተፈጠረው ምን ናችሁ ነው ብሎ አልጠየቁም። እስከ 12 ቀን ድረስ እኔ ቪዲዮ ከለቀኩ በኋላ ትንሽ እንቅስቃሴ ሲኖር ነው እሱንም ሄደው እዛ ድረስ ሄደው እህት ወንድሞቼ እዛ ድረስ ሄደው ማመልከቻ ቢሰጧቸው እንደገና ምን ጭቅጭቅ አድርገው
ወንድሜን የማይሆን ቃላትን የማስፈራራት ቃላት እንደዚህ አይነት ነገር ቢናገሩ እንደሚገደሉ እነሱም እንደሚመቱ የማስፈራራት ቃላት እየተናገሯቸው ነው። የፍትህ አካላት ናቸው ይሄንን እያደረጉ ያሉት? የህግ አካል ማለት ነው። የህግ አካል አሁን እነሱ ይህን ነገር ገብተው ይህን ጥቃት ለመፈጸም እንዲመቻቸው ያደረጉበት ምክንያት ቤተሰብ ከቤተሰብ ጋር ጥላለ ፋዘር እና ማዘር ማለት ነው። ቤተሰቦችሽ እናትና አባትሽ ተለያይተው ነው የሚኖሩት? አዎ። አሁን ስለሱም ልነግርሽ ነው። ፋዘር ማዘር ጸብ አለ መሀል ላይ ተጣልተው ክስ ነበረ። ክስ ማዘር ከሰሰችው ፋዘርም ማለት ነው ከሰሰችው እና ህግ ወሰነላት ያለውን ነገር ተፋቱ። ህግ ወሰነላት የሚገባትን ነገር መንግስት ሰጣት ማለት ነው። መንግስት ሰጣት ወደ ባንክ ቤቷ ተዘዋወረላት። የዛኑ ቀኑ ገብተው ይህንን ነገር ይህን ድርጊት ፈጸሙ። ለምን ይህን እሱ ነው አባታቸው ነው ወይም ደግሞ የእንጀራ እናት ነው የገደለችው በሚል አሁን ወደዛ ምክንያት ለማድረግ ይችን ቀን ጠብቀው ነው የግድያ ወንጀል የፈጸሙት ገብተው ማለት ነው። በቃ በጣም ተደራጅተው ብዙ ናቸው። ወደ 10 ምናምን ይሆናሉ ተደራጅተው ዳርዳር ቆመው ዙሪያውን በፖሊስ ከበው ነው ማንኛውም ሰው ከለላ እንዳያደርግ በቃ አቅደውበት ማለት ነው። መዋቅሩ በስነስርዓት ሆን ብሎ አቅዶበት ነው እናቴን ሚስኪን እናቴን የሁሉ በቃ ምን ልበልሽ በቃ ሙሉ ለሙሉ ሸፋን አድርገው ማንኛውም ሰው መቶ ከለላ እንዳያደርግ የመከላከል ስራ እንዳይሰራ ሸፋን አድርገው ነው ገብተው ወንጀሉን ማዘርን ወንድሜን በጥይት የመቷቸው ሁላ በር ላይ ማለት ነው። አንዱ ገባይ ውስጥ ገብቶ እናቴን ሲመታ ሌሎቹ በር ላይ ቆመው ይከላከላሉ። ሌላው ማህበረሰብ መጥቶ እንዳይመታ በር ላይ ቆመው ይተኩሳሉ ጥይት ማለት ነው። ዙሪያውን ጥይት በቃ በጥይት ከበው እሱ ቤት ገብቶ ገሎ ከዛ ሄዱ ማለት ነው። አሁን ይሄንን ያደርጋል ብላችሁ እናንተ እንደ ቤተሰብ የምትጠረጥሩት ሰው አሁን የሆነ ጥቃት ለማድረስ መነሻ ነገር ያስፈልጋል ብዬ አስባለሁኝ። እና እኔ መነሻቸው ምንድን ነው ብላችሁ ነው የምታስቡት? መነሻቸው ምንድን ነው እነዚህ ሰዎች? አንደኛ የብሔር ግጭት ውስጥም ቤተሰቦችሽ የአንቺ ቤተሰቦች ውስጥ የሉም? ቡታጅራ ማለት ከአዲስ አበባ በጣም ቅርብ ርቀት ላይ ያለሽ ከተማ ነች አይደለም? ካልተሳሳትኩኝ ምንድን ነው መነሻቸው አሁን ይሄንን ለማድረግ? እናትሽ ይረዳሉ ብለው አስበው ነው ወይስ ገንዘብ ይሰጣሉ ብለው አስበው ነው ወይንስ ገንዘብ ተጠይቀው ሳይሰጡ ቀርተው ነው? ምንድን ነው መነሻቸው? ምንድን ነው መነሻው? ምንም አይነት ገንዘብ የተጠየቀችም ነገር የለም። ምንም የተጠየቀችበትም ነገር የለም። መነሻው ማረቁና መስቀል ግጭት አለ ብዬሻለሁ። የኛ አካባቢ ደግሞ ወደ ማረቆ ቤት ተከለለ ነው እና ማረቆች ብዙ ጊዜ እኛ ጋር መጥተው ይጠቀማሉ። ምግብ ይበላሉ፣ አረቄ ይጠጣሉ፣ ጠላ ይጠጣሉ፣ ተመግበው ይሄዳሉ። እንግዲህ እዛ ቤት ገብተው ማረቆች ገብተው ስለሚጠቀሙ እንዴት እሷ ናት ምን አስበው ብቻ እንደሆነ እሱ እግዚአብሔር ነው የሚያውቀው። እንግዲህ እኛ ቤት ገብተው ግን ማረቆች ይጠቀማሉ። እንዴት እሷ ቤት ገብተው ከዚህ ቤት ይሄዱ ነበረ ወረቀት ጽፈው ይጥላሉ። መንደር ነው በቃ። ግን ይህን ነገር ይፈጽማሉ ብለን ያው እኛ አላሰብንም። ያው ውሸት ነበረ የሚመስለን፣ ግን አሁን በድርጊት መተው ነው ጊዜ የፈጸሙት። አሁን ወንድምሽ በምን አይነት ሁኔታ ነው ያለው? በምን አይነት ሁኔታ ላይ ነው ያለው ወንድምሽ? አሞታል እንግዲህ። ይህ ልቡ ተመቷል፣ እንትኑ ታች እንትኑ ተመቷል። እንትኑ ማለት ነው ከታች በኩል ወደ ታች ነው ጋው ተመቷል። እጁ ተመቷል፣ ብዙ ቦታ ተመቷል። እና አንድ ጎኑ በኩል የለም። ምንድን ነው የሚባለው? እሱ ወጥቷል እንዳለ እና ብቻ ያው እሱም ሕክምና ላይ ነው፣ ግን ምንም የተሻለው ነገር የለም። ያው ተኝቷል ብቻ። እግዚአብሔር ይመስገን፣ እሱም ያተረፈው አምላክ እግዚአብሔር ይመስገን። ሌሎች ቤተሰቦችሽስ አሁንም እዛው ናቸው? እዛው ናቸው። የት ወዴት የሚል ማን አለን? አሁን በቃ ምን ሰበስበን እንግዲህ ሰብሰቢያችንን ወሰዱብን።
ማን ይሰበስበን አለ? እኛንም ይደሉን የትም አንሄድም ነው ያሉት። እነሱ የትም አንሄድም፣ እኛንም ይደሉን ከፈለጉ የትም አንሄድም። ይህን ነገር አይቶ ወይም ቪዲዮ አይቶ መንግስት ፍትህ ቢሰጠኝ ወንድሜንም ቢያግዝ የእናቴን እህት እንደምንደሞ ፍትህ ቢሰጠኝ መንግስት ብዬ ነው ጠይቀው። አሁን ደጋግሜ እኛ አቅም የለንም፣ በቃ አቅም ሁሉ የእግዚአብሔር ነው። ከእግዚአብሔር በታች ደግሞ መንግስት ይህን ነገር አይቶ ለምን ፍትህ አይሰጠንም? ለምን ሳያጽናናንም? እኛ ተሰብረናል፣ ልባችን ተሰብሯል። በጣም ከሚገርምሽ ከኔ በላይ ቤት ሞቼ እህቶቼ የእህቴ አንዱ አይቀረችው በጣም ልባቸው ተሰብሯል። እና ለምንድን ነው እንደዚህ በጣም አስቀያሚ እንኳን ወንጀል ተፈጽሞ መንግስት ዞር ብሎም አላየንም? እንዴት ነው መንግስት ዝም ያለን? አሁንም ቢሆን መንግስት ፍትህ ይስጠን፣ ፊቱን ወደ እኛ ያዙ እና ምን ሆናችሁ ነው ብሎ ይጠይቃቸው። እኔም ይጠይቀኝ ያለውን ነገር ኢትዮጵያ ያለው ወይ ነው ምለው እኔ አሁን ምን ያህል ጊዜ ሆነው ከእናትሽ እህትሽ ላይ ይሄ ጥቃት ከደረሰባቸው ህይወታቸው ካለፈ ምን ያህል ጊዜ ሆነው? በሶስት ወር ቆይታ ውስጥ ምንም አይነት ክስ አልተመሰረተባቸውም? ሰዎቹ ላይ ከመንግስት አካልም ምንም አይነት እርዳታ አላገኛችሁም? ምንም አይነት እንዳልኩሽ በ12 መተው ነው እኔ ቪዲዮ በ12 አስር ቀን ከሞላ በኋላ ቪዲዮ ለቀኩኝ። 9 ቀን ነው እንደዛ ትንሽ እንቅስቃሴ ሲኖር ነው መተው ምን ሆናችሁ ነው ብለው እነሱን እኔ ቪዲዮ ከሰራ በኋላ ነው እሱን መተው ምን ሆናችሁ ነው ምን ተፈጠረ የጠየቁት። እዛው እያወቁ እየሰሙ በቦታ ላይ ነበሩ፣ ግን ምንም አይነት ጥያቄ አልጠየቁም። ሞላ አንዱ ከገዳዩ አንዱ እሱን ነው አንዱ ተመቶ ነበረ እሱ ከገዳዩ አንዱ እሱን ወደ ሆስፒታል ገባ ብለዋል። ሱሰሉትና አንኩን ልክልሻለው የልጁን ፎቶ አሁን ሆስፒታል ነው ያለው። እሱ ላይ ራሱ ምንም አይነት እሱን እንደ አዲስ እያንከባከቡት እያሳከሙ፣ ወንድሜን ግን በራሳችን ነው በግል ነው እኛ ያሳከምነው። ምንም አይነት የረጋት አልመቶ እንኳን ልርዳችሁ አላለም። በራሳችን በግል ነው ሕክምና ያደረግንለት። ያኛው ግን ገዳዩ ግን የመዋቅሩ እያሳከመ ነው፣ መዋቅሩ ድጋፍ አድርጎለት እያሳከመው እየተንከባከበ ነው። ይህን ነገር ራሱ እንዴት ነው የሚያ የተያዘ አለ ከጥቃት አድራሾች ውስጥ እነዛ እያልሽኝ ነው? አለ ሆስፒታል ላይ ያለው ግን ምንም አይነት ነገር እየተደረገ አይደለም። እንደውም እየተንከባከቡት እያሳከሙት ነው። በጣም የሚያሳዝን ነገር ነው ገንዬ እየነገርሽኝ ያለሽው። አንቺ ሰው ሀገር ሆነሽ ባህር ማዶ ሆነሽ የቤተሰቦችሽን ሀዘን በእንደዚህ አይነት ሁኔታ ላይ መስማቱ በራሱ ከባድ ነው። በምን አይነት ሁኔታ ነበር የተነገረሽ? እንዴት ነበር የሰማሽው? ፌስቡክ ላይ ወዲያው ነው ፌስቡክ ላይ የተለቀቀው ፎቶቸው ተለቀቀ። እኔ መጀመሪያውንም ማታውን በጣም ሰላሜን አጣሁ። ማለት እንቅልፍ አልወስድም አለኝ፣ ምግብም አልበላም። በጣም እየጨነቀኝ ነው ከመስማቴም፣ በቃ ውስጤ ሰላም አጣ ዝም ብዬ ማለት ነው። ከዛ ጠዋት ተነሳሁና ዝም ብዬ ስልክ እንትን ስል የሆነ ሰው ደወለን፣ ብቻ ማን እንደሆነ አላስታውስም። ደውሎ እንዲህ ተፈጥሯል አለ። ገብቼ ሳይ ፎቶቸው ተለቋል። በቃ ሁሉም ፎቶ ተለቋል ፌስቡክ ላይ። በቃ በእንደዚህ አይነት ሁኔታ የሰማሁት ብቻ አለው። እስካሁን እንግዲህ እግዚአብሔር ያውቃል። ግን መንግስት ለምንድነው ይህን ያለው? ፍትህ ለምንድነው የማይሰጠው? እንዴት እኛ ኢትዮጵያ አይደለም ወይ? እናትን የመሰለ እናት የለውም ወይ መንግስት? እንደዛ ቲክቶክ ላይ ወጥቼ እንኳን ስጠው መቼ ሲደርሰዋል ያ ቪዲዮ? ግን ምን ሆና ነው ብሎ አልጠየቀኝም። እናትን ይመስል ነበር። እናት የለውም ወይ? እንዴት በእናት ይጨገናል? ፍትህ ለምንድነው መንግስት ገንዬ? ምናልባት ይሄንን የሚመለከቱ በዛ አካባቢ ያሉ ሰዎች፣ የህግ አካላት፣ የመንግስት አመራሮችም ሊኖሩ ይችላሉ እና በቀጥታ ለእነሱ የምታስተላልፊው መልእክት ካለ እድሉን ልስጥሽ፣ መልእክትሽን አስተላልፊላቸው። እነሱ ምንም አይነት በቃ ምን አይነት ጭካኔ ነው ለእነሱ የማስተላልፈው? እንዴት እነሱ እንመራለን፣ እንሰራለን፣ አገር እንጠብቃለን ብለው ነው አይደል የተመረጡት? እንግዲህ መዋቅር ማለት ጥሩ ለመስራት ነው። አንዱን ለአንዱ ደግፎ ለአንዱ እንትን ብሎ አይደለም፣ ጥሩ ለመስራት ነው። ቀጥታ ህዝቡን ለማገልገል አይደል እንደ የተመረጠው? ግን
እዛች ጋር እየተካሄደ ያለው ምንም ትክክለኛ የመዋቅር ስራ አይደለም። መዋቅሩ በጣም ችግር አለበት። እንዴት ነው ዝም ያለው? እናትን የመሰለ ነገር ቤት ውስጥ ገብቶ ሲገደል ምን ሆና ነው? ምን ተፈጥሮ ነው ብሎ ማንኛውም የመዋቅር አካል መጥቶ እየጠየቀን የለም። ምንም አይነት የጠየቀን የለም። ለምንድን ነው መንግስት መዋቅሩን እንዲጠይቅ ፈልጋለሁ። ምንድን ነው እየተካሄደ? የፖሊስ ቢሆንስ እናት የለውም ወይ? እናትን የመሰለ ነገር ተመቶ እንዴት ወንድሜ የተጠርጣሪን ወረቀት ሲሰጠው ስም ዝርዝር ሲሰጠው ወንድሜን አመነጫጭቆ ውሻ ውሻ አድርጎ ለምን ያባረረዋል? እንዴት ነው ይህስ ነገር የሚያየው መንግስት? የተመረጠው ዜጋውን በትክክል በእውነት ሊያገለግል አይደለም ወይ? እንዴት ነው ዝም ያለው? ይህን ነገር መንግስት ማየት አለበት ነው ብለው እኔ መንግስት ይህን ነገር ማወቃለን። በጣም አመሰግናለሁ። እንግዲህ ያለሽበት ሀዘን በጣም ይገባኛል። የእናት ሞት ኑረሽም ቅርብም ሆነሽ አይደለም። የሰማሽበት ሁኔታም ደግሞ እንደነገርሽኝ በጣም የሚያሳዝን ነው። ከፌስቡክ ላይ የቤተሰቦችን ሀዘን የቤተሰብን ችግር መስማት በጣም እንደሚያስደነግጥ ይገባኛል እና በርቺ። ይህንን የሚመለከቱ ተመልካቾቻችንም ደግሞ የፍትህ አካላት ለዚህ ቤተሰብ ፍትህ እንዲሰጡ በእኛ ቴሌቪዥን ስም እንጠይቃለን። በርቺ፣ ተጽናኚ፣ እግዚአብሔር ከአንቺ ጋር ይሁን። እዚህ ያሉ ቤተሰቦችንም ሄደን ለመጎብኘት እንሞክራለን። የሚሳካልን ከሆነ ከአንቺ ጋር ድጋሜ እንደምንገናኝ ተስፋ አለን። ገንዬ አመሰግናለሁ በጣም። እኔም ከጉልበቴ ዝቅ ብዬ በጣም ነው የማመሰግነው እቴ መብራን ተባርክሽ፣ በጣም ነው የማመሰግነው። ወይም ሚዲያውንም እጅግ አድርጌ አመሰግናለሁ። እኔ ለማግኘት ታግላችሁ ለፍታችሁ የሰውነት ስሜት ተሰምቷችሁ የእህትነት ስሜት ተሰምቷችሁ የሀገር ስሜት ተሰምቷችሁ እኔ ለማግኘት በጣም ለፍታችኋል። ከልቤ በጣም ዝቅ ብዬ ነው የማመሰግነው። ተባረኩልኝ፣ ተባረኩልኝ። በጣም ነው የማመሰግነው። አሉ አንቺን በጣም ነው የማመሰግነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። መብራን ትስጥልኝ። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እሺ፣ አሜን። በጣም ነው አመሰግነው። ሚዲያውንም በጣም አመስግኝልኝ። እሺ ገንዬ፣ እናመሰግናለን። እግዚአብሔር ከአንቺ ጋር ይሁን። ተጽናኚ፣ ፍትህ አግኝተሽ ደግሞ ድጋሜ እንደምንገናኝ ባለሙሉ ተስፋ ነኝ። እሺ ገንዬ፣ እንግዲህ አመሰግናለሁኝ በጣም። በቡታጅራና አካባቢዋ የምትገኙ የፍትህ አካላት ይህንን የምትመለከቱ ውድ ተመልካቾቻችንም ለዚህ ቤተሰብ ፍትህ እንዲያገኝ ምክንያት እንድትሆኑ እንድታግዟቸው ይህንን የምትመለከቱ ጠበቃዎች፣ አቃቢ ህጎች፣ ዳኞችም የዚህም ቤተሰብ ጉዳይ እንደ ራሳችሁ አድርጋችሁ እንድትከታተሉ በእኛ ቴሌቪዥን እና በራሴ ስም መጠየቅ እፈልጋለሁኝ። አብሬያችሁ ቆይታ ያደረግኩት ሀና ሴፉ ነበርኩኝ። ሀሳብ አስተያየቶቻችሁን ኮሜንት ሴክሽን ላይ እንድታስቀምጡልን በአክብሮት እጠይቃለሁኝ። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ የእኛ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቸር ቆዩን።